أرأست زينا بمكالي تاسرو يمسك أيو يمكالاكي أسرائي تامرا روچن نابالات اندفتو بيتسبو تشاچو أيكم يا ديموكراسي تغلوني يميات بواقايدو چندي كومو تطيقا كاوج بغازا يالو كونيتا كسباي قوسنت مالفون يتبابروت منغستات درجي استاوك تنعيش تلين تمال كاتو تشاتشن كي ساتي ستوديو لي ساتي تزقاد جون زينا إذن اللا تشوك أربانال كزينا وچو غار بالدرباي يوب دمكنا نيم درجة إلما بملكت قوانقو دمو داويت غوساي عبرونا اللا ودك داميو زينا الفالوم بسامينو تورنت وقت بهو حتى تاكي ودن تمار كوز كاهم بمكالي تاسر يميسك ايو يا إفادي مكالاكي سرايت عمرارو چلنا بالاتن دفتو بيتسو تشاتشو تأيكم يا بريتوريا وسمم من نت كتفرم أبوها لا بيتسبو تشاتشون منجست على مصفتاتو انداس الزناتشوم يا تساري بيتسبو تناغروال منجست بس تشكو انداس فتالاتشوم تايقوال أقونا فرقزهين تشماري اللو بسامي نطور النتوقت بهوات تاتاكي بودن تماركو بمكالي كتمات عصرو بسكاي لا يمي جنيو يا إفري مكالاكي عصراو تامرارو جنابالات يا بريتوريو سمم من نكتفز مبوهالا عالم فتاتاكو انداس عزناكو بيتسابو تشاكو تناغروال كاربا منج كارسي زون ناك عدي سابا كتما من نتاكو انداي قلت يفلقو يا مركونيا بيتسابو جلا إسات اندا تناغروت بيتسابو تشاكو بك اي مسكلا ما كان ينت بمك اليج مرهيدو مت ايكاكو ننا كزاري نغي فتالو بمالت بيتا بكم اسكا هون عالم فتاتاكو نعمل كتوال كمشتو بك اي ساتا كمامي أستقاري هون سالاي ننية بهيوات كان لو دولا لو بهيوات كان لو ساري بيتسابوات جمكالاك عبالات لاغر مساوات النت مكفلات جون بمانسات لسوستامتات بسر بيت سيماككو مكويتات جوننا باتلين باللفوان دامت سمم منك كتدرق بوهالا تاسرو يفرال منغستو زم مالتو عساز زينو بلوتال باسك عيوست يالوت يمكالاك عبالاتو بدبدبا بهك مننا بمقبتوت بالي يولو يو چگر يموتو مونون مانستوال سابيهو بالنسو مكنات نادينجدي አርፋ ልጅ በድንጋዴ ማለት ነው አንደኛውን ያው ተረድተን ነበር መከላከያ ርቱን ነበር እሱን አግኝተናል ያኛው ግን ያልተረዳ ነው እሱን ያው ባካል ላገኘው አልቻልኩም አለን የተባለው አዎ እዚህ ያለው ተመጥቶ ስለተመጣ ያው ብዙም መንቀሳቀስ አይችልም ምን ያለ ሳላገኘው ነው የመጣውትኝ እና የሶስት አመት ሆኗል በቃ እኔ ተጨንቀናል ማለት መኖር አይደለም ይባላል በዛ ላይ ቤተሰቦች ግን ህዝቦችን ምስኪን ልጆችን ለምን አወጣሙ ትግራይና ፌደራል መንግስት ታርቆ ሰላማዊ መንገድ ፈጥሮ ለማታዊ ስራዎችን ተናቦ እየሰራ ለምን እንዲህ ይደረጋል ለሀገር መስዋዕትነት የከፈሉ ቤተሰቦቻቸውንም የፌደራል መንግስት እንዲያስፈታላቸው ጠይቀዋል የስምምነት ሸራፋ የለውም ያሉት የታሳሪ ቤተሰቦች ስምምነት ከተደረገ ስለምን ቤተሰቦቻችን ከአንድ አመት በላይ ሊታሰሩ ቻሉ ሲሉም ጠይቀዋል
መኖሩን አረጋግጠናል አሉ ግን መቼ እንደሚፈጠው አናውቅም። ስንት ምን ያህል እንደሆነ አናውቅም። ምን እንደሚሆን ማለት መርዶ ራሱ ሰምቶ መቀመጥ አንድ ነገር ነው። ፕሪቶሪያ ሰላም ተፈጥሯል ተብለን የሰላም ግማሽ የለም። ስለዚህ ወንድሞቻችንን ቢያንስ ወይ ከቤተሰቦቻችን ስልክ የሚያገኙበትን ልብስ አያገኙም፣ ምግብ አያገኙም። በቀን አንድ ዳቦ ነው የሚበሉት። 450 ሰው እዛ ታስሮ ነው ያለ። ይህንን እነሱ ነው እንጂ የሚያውቁት መንግስት አያውቅም። መንግስት ከዚህ የላከው እኮ አገሬን ነጻ ያውጡልኛል፣ አገሬን ያስከብሩልኛል ብሎ ነው የላካቸው። ዛሬ ግን ሊወከልላቸው አልቻለም። መንግስት አለን ብለን እንደምንለው መንግስት የለም። መንግስት አለ አንልም። እነኚህ ልጆች እኮ መንግስት ባዘዘው መሰረት ታዘው ግዳጃቸውን እየፈጸሙ በመቀሌ ታስረው የሚገኙ የመከላከያ አመራሮችና አባላትን በሚመለከት ለኢፌሪ መከላከያ ሚኒስቴር የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ብንደውልላቸውም ስልካቸው አይሰራም። ለኢፌሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ወይዘሮ ሰላማዊት ካሳ ምላሽ እንዲሰጡን ብንደውልላቸውም ስልካቸውን አላነሱ። ስልካቸውን ከማንሳት ይልቅ በጽሁፍ መልእክት እንድንልክላቸው ጠይቀውን መልስ ብንጽፍላቸውም ምላሽ ሳይሰጡን ቀርተዋል። ኢሳት ከዚህ ቀደም በጉዳዩ ላይ ከታሳሪዎቹ መካከል የተወሰኑትን አናግሮ ዘገባ የሰራ ሲሆን ዘገባው ከተሰራ በኋላ መረጃ የሰጡን ታሳሪ የሰራዊት አባላትን በድጋሚ ለማግኘት ስልክ ብንደውልም ማግኘት አልቻልንም። በጉዳዩ ላይ ምላሽ እንዲሰጠን ዘገባውን ስንሰራ ለኢፌሪ የመከላከያ ሰራዊት ደብዳቤ ብንጽፍም በወቅቱ ምላሽ አለመስጠት አለመቻሉ የሚታወስ ነው። ሰላማዊ የሆነ ትግል እንዳይካሄድ የዲሞክራሲያዊ ትግሉን የሚያጠቡ አካሄዶች መቆም እንዳለባቸው ተገለጸ። በምርጫ ቦርድ ሕጋዊ ፈቃድ ተሰጥቶት እየሰራ ያለን የፓርቲ አመራር ያለ ፍርድ ቤት ትዕዛዝ ማሰር የነጻነት እንቅስቃሴዎችን ይገድባል ሲሉ በቅርቡ ከእስር የተፈቱት የጎጎት ለጉራጌ አንድነትና ፍትህ ፓርቲ የዓለም አቀፍ ግንኙነት መምሪያ ኃላፊ አቶ መላኩ ሳህሌ ለጣቢያችን ተናግረዋል። ምስልያሽም የጎጎት ለጉራጌ አንድነትና ፍትህ ፓርቲ የዓለም አቀፍ ግንኙነት መምሪያ ኃላፊ የሆኑት አቶ መላኩ ሳህሌ በቀን 14/02/2016 ዓ.ም ከቤታቸው አቅራቢያ በጸጥታ ኃይሎች ታፍነው መወሰዳቸው ይታወሳል። ጥቅምት 16 አዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ጉለሌ ምድብ ችሎት የቀረቡት አቶ መላኩ ሳህሌ ፖሊስ ሁከትና ብጥብጥ በመፍጠርና ከጠላት ጋር በማበር የሚል ክስ ቢያቀርብባቸውም ችሎቱ በ5,000 ብር ዋስ እንዲወጡ ትዕዛዝ ሰጥቶ ነበር። ይሁን እንጂ ፖሊስ በዛ ዕለት አቶ መላኩን ወደ አዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት በመውሰድ ይግባኝ ቢልም የአዲስ አበባ ይግባኝ ሰሚ ፍርድ ቤትም የታችኛውን ፍርድ ቤት ውሳኔ በማጽናት በዋስ እንዲወጡ ውሳኔ በማሳለፉ ፖሊስ ተጨማሪ ይግባኝ በማለት ጉዳዩን ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በማቅረብ ፍርድ ቤቱ ተመሳሳይ ውሳኔ አሳልፈዋል። የፍርድ ቤት ውሳኔውን አስመልክቶ ያነጋግርናቸው የጎጎት ለጉራጌ አንድነትና ፍትህ ፓርቲ የዓለም አቀፍ ግንኙነት መምሪያ ኃላፊ የሆኑት አቶ መላኩ ሳህሌ የፍርድ ቤቱ ሂደት ሚዛናዊ ነበር ብለዋል። ያው እስር ቤት ብዙ ነገር ደስ ባይልም አክቹዋሊ እዚህ የነበረው አካሄድ በተለይ ያለ ፍርድ ቤት ማዘዣ ያለምንም ወንጀል አንድ ሰው በዚህ ልክ እንደፈለጉ መያዝና እንደፈለጉ ተገቢ ባይሆንም የነበረው የፍርድ ሂደት ግን በሶስቱም ደረጃ ባላቸው በተለይ በጉለሌ የመጀመሪያ ደረጃ ፍርድ ቤት እና እንደዚሁም በአዲስ አበባ ይግባኝ ሰሚ የነበሩ ሂደቶች በጣም ደስ የሚሉ ገለልተኛ የነበሩ እና ጥሩ እንትን ያየንባቸው ናቸው። አቶ መላኩ ሳህሌ ምንም እንኳን የፍርድ ቤት ሂደቱ ሚዛናዊ ቢሆንም ጉዳዩን የሚያስፈጽሙ አካላት ግን ከፍርድ ቤት የቀረበውን ውሳኔ ተቀብለው የማስፈጸም ችግር እንዳለባቸው ተናግረዋል። ከዛ በኋላ መጥፎ የነበረው ምንድን ነው? የፍርድ ቤቶቹ ውሳኔ አፕላይ አለማድረግ እና ያንን የፍርድ ቤቱን ውሳኔ ለመቀበል የመቸገር ያ የህግ የበላይነት ከማረጋገጥ አንጻር የነበሩ ውስንነቶች ናቸው በጣም ጥሩ ያልነበሩት። ያው መሰረታዊ ችግሩ ፖሊስ አካባቢ ፍርድ ቤት የሚወስናቸው ውሳኔዎች ፈጥኖ ያለመተግበር ችግር ነበር እና ያው በዚህ ሂደት ደግሞ በርካታ ፓርቲያችን አመራሮች፣ የፓርቲው አባላት እንደዚህም ደግሞ ከጎን የነበሩ ቤተሰብ ጠቅላላ ጥረት እያደረገ ነበር እና በዛ ሂደት እንግዲህ መጨረሻ የፍርድ ቤት ውሳኔ
ተግባራዊ ሆኖ ወደ ቤት ለመከላከል ያለው ማለት ነው። በህጋዊ መንገድ ተቋቁሞ ሰላማዊና ዴሞክራሲያዊ ትግሎችን ለማድረግ የሚንቀሳቀሱ አካላት ላይ የሚወሰድ ኢፍትሃዊ እርምጃ ሊቆም እንደሚገባ አቶ መላኩ አጽንኦት ሰጥተዋል። ሰላማዊና ዴሞክራሲ የሆነ ትግል እንዳይካሄድ የስነም ይሄ የዴሞክራሲያዊ ትግሉ የሚያጠቡ አካሄዶች መቆም አለባቸው። ይሄ በጣም አደገኛ ነገር ነው። ምክንያቱም ሰው ሰላማዊ በሆነ መንገድ ትግል ካላደረገ ምንድነው የሚጠበቀው የሚለው ነገር ኤክስፔክቴብል ነው። ይሄ ጥሩ አይደለም እና በዚህ ሂደት ያሉ ነገሮች መስተካከል አለባቸው የሚል እምነት አለ። በርካታ ዜጎች ድምጻቸው ታፍኖ ህገወጥ በሆነ መንገድ ተይዘው ያሉ አሉ የሚሉት አቶ መላኩ እንደዚህ ላሉ አካላት ድምጽ በመሆን ፍትሃዊና ዴሞክራሲያዊ ትግል እንዲካሄድ የበኩላቸውን አስተዋጽኦ ለሚያደርጉና ላደረጉ አካላትና የሚዲያ ተቋማት ምስጋናቸውን አቀርበዋል። እንደዚህ አይነት ነገር ምንድነው በርካታ ዜጎች ድምጻቸው ሳይሰማ በርካታ ባልተገባ መንገድ ህገወጥ መንገድ በሆነ መንገድ ታፍነው ያሉ አሉና ድምጽ ስለሆኑ እኔ ከሁሉም ይሳት ሚዲያ እንደዚህም ደግሞ እኔ በታሰርኩበት ወቅት ድምጽ ለሆነኝ ሁሉ ላመሰግን ወዳለሁ። በአማራ ክልል የተለያዩ አካባቢዎች ባለው የሰላም እጦት ምክንያት አሁንም ትምህርት ቤቶች ወደ መማር ማስተማር አገልግሎት አለመግባታቸውን ነዋሪዎች እና ተማሪዎች ገለጹ። በጉዳዩ ላይ የክልሉ ትምህርት ቢሮ በሰጠው ምላሽ አንጻራዊ ሰላም በሰፈነባቸውና ትምህርት ባልተጀመረባቸው በመማር ማስተማር ሁኔታው እንዲጀመር ጥረት እንዲያደረገ እንደሚገኝ አመልክቷል። ይህ እንዲሆንም ማህበረሰቡ ሰላም እንዲሰፍን የበኩሉን እንዲወጣ ትምህርት ቢሮ ጠይቋል። ሃይማኖት ደስታ ተጨማሪ አለው። በአማራ ክልል የተለያዩ አካባቢዎች የተፈጠረው አለመረጋጋት በተለይ በክልሉ ዋና ዋና በሚባሉ ከተሞች በአንጻራዊነት መሻሻሉ እየተገለጸ ይገኛል። ነገር ግን በክልሉ ከዋና ዋና ከተሞች ወጣ ባሉ አካባቢዎች አሁንም የትጥቅ ግጭቶች መቀጠላቸው ይስተዋላል። ኢሳት የአማራ ክልል የተለያዩ አካባቢዎች ሁኔታን በሚመለከት የክልሉ ነዋሪዎችን አነጋግሯል። በዚህም አስተያየት በሰበሰበባቸው ከተሞች የሚገኙ ነዋሪዎች ስጋቶች እንዳሉ ሆኖ በአንጻራዊነት የጸጥታ ሁኔታው እየተሻሻለ መምጣቱን ይናገራሉ። ሰላም ነው። ያው እንግዲህ አንዳንድ ስጋቶች ያሉት ነበር። ባቡሩ ያለው ወረዳዎች እና አንዳንድ ዞኖች ቀበም የሚያዩ ነገር ከተማው ያለ ሁኔታ ባቡ ደስ ባይልም ውስጥ ስሜቱ ማለት ነው እንትን ባይሰጠውም ደስታ ባይሰጠውም ግን ሰላሙ ከተማ ውስጥ ገና ነው። እውነት ለመነጋገር አሁን ጎንደር ሰላም ነው። በዳር በኩል በዚህ ሻውራ ደልጊ በሚባለው እሺ ተኩስ ምናምን አለ እንጂ እኛ ከተማው ሰላም ነው። ያው በቅርቡ ወልቃይት ጠገዴ የሚቼ ነበር በቀደም ለታ ያና አካባቢ ላ እንግዲህ ያ ነው እንትን የሚባለው ሰላም ነው። ገበሬው ምርቱን እንትን እያለ ነው። ደብረ ማርቆስ አንጻራዊ ሰላም ናት። ትምህርት ቤቶች ምናምን እንቅስቃሴ የለም እንጂ ባንኮች እንዲሁም መንገዶች ምናምን ይሰራሉ። ከእሁድ ለታ ምናምን በጣም ተኩስ ነበረ ወደ ደብረ ጽዮን አካባቢ ገዳማቱ ማለት ዋናው ከተማው ግን ያው ስራ ምናምን እንቅስቃሴ የለም እንጂ ሰላም ነው። ደረታ ወሬው እንግዲህ ደህና ነች፣ እንቅስቃሴም አለ ደህና ነው። እንግዲህ ለጊዜው ደግሞ ለነገ ምን እንደሚመጣ ባናቅም ደህና ነው። አሁን ያው አሪፍ ነው። አሁን ደህና ነው። በዚሁ ይቀጥል ነው። በሰላም ጉዳይ አሁን ባለፈ እንትን ሲል ነበር። አሁን የተረጋጋ ነው። አሁን ሰላም ነው። ዳንግላ ላይ አዎ፣ ዳንግላ አሁን ላይ ሰላም ነው። ምንም ነገር የለም። ያው ሞጣ ላይ አንጻራዊ ሰላም አለ፣ ተረጋገጠ ነው። በክልሉ የተፈጠረው አለመረጋጋት በርካታ አገልግሎት የሚሰጡ ተቋማትን የገደበ ሲሆን የትምህርት አገልግሎትንም መጥቀስ ይቻላል። ያነጋገርናቸው ነዋሪዎችና ተማሪዎች የ2016 ዓ.ም ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት የተጀመረባቸው ከተሞች እንዳሉ ሁሉ መማር ማስተማር አሁንም ያልተጀመረባቸው በርካታ አካባቢዎች ስለመኖራቸው ይገልጻሉ። ሙሉ በሙሉ ምንም ነገር የለም። ይሰጣሉ። አሁን የግልም የመንግስትም ትምህርት ቤት ሁሉም እየተማረ ነው ያለ። አዎ፣ ታች ኤሌመንታሪ ጀምረዋል። ፕሪፓራቶሪም አሁን ቅርብ ጊዜ ጀምረዋል። ትምህርት ቤቶች አገልግሎት እየሰጡ ነው። አዎ፣ በእኛ አካባቢ ያለ ሁኔታሉ ደህና ነው። ከተማ ውስጥ ያሉት ትምህርት ቤት እየሰጡ ነው። እንዴት ነው ማለት አሁን ትምህርት ቤት ክፍት ነው ወይስ እንዴት ነው ያለው ነገር? የለም ትምህርት ቤት የሚባል የለም። አሁን ትምህርት ቤቶች ምናምን አልተጀመሩም እንጂ ሌላ ሌሎች አንዳንድ ተቋማት ይሰራሉ። ምሳሌ ባንክ ቤት ምናምን ነው ቤቶች አሁን እየተከፈቱ አይደለም፣ እንደተዘጉ ናቸው። አገልግሎቱ እየተቋረጠ ነው፣ እየተሰጠ አይደለም። ያው ፍኖተ ሰላም ከተማ በተለይ የመማር ማስተማር ሁኔታው እንግዲህ መምህራን ከሚመለከታቸው አካላት ጋር ስብሰባዎችን እያደረጉ ናቸው። የትምህርት ቤት ዳይሬክተሮች ቢሆኑና አጎራባች ወረዳዎች ያለው ሰላም አስተማማኝ ስላሉ
ስለሆነ እዚህም ያን ያክል የተጀመረ ነገር የለም። በእርግጥ ተማሪዎቹ ሲንቀሳቀሱ ታያለ አንድ ለሶስት እየሆኑ፣ ነገር ግን መደበኛ ክላስ አልተጀመረም። ቢያንስ 10-15 እንደዛ አይነት ተማሪ ነው ከአንድ ክላስ ላይ የሚገኘው እና ያንን ደግሞ መምህራን ይዞ ለማስተማር ትንሽ ሁኔታው ማመቺ ስላልሆነ መደበኛ ክላስ ተጀምሯል ማለት አይቻልም። ደብረ ማርቆስ ጋር ሁሉችም ትምህርት ቤቶች የመንግስት ትምህርት ቤቶች ማለት ነው የጦር ካምፕ ነዋል እንጂ ምንም አይነት የመማር ማስተማር ስትራቴጂ እንቅስቃሴ ትካሄድ የለም እስካሁን ድረስ። ተማሪዎቹ ደግሞ ይፈራሉ ትምህርት ሲሆንና ምክንያቱም እንታፈሳለን ብሎ የሚፈሩ ከሆነ ጀምሮ ማለት ነው እና ምንም አይነት የተማሪዎች የሚሄድ ምክር የላቸውም። ምክንያቱም ሰላም ሳይሆን የሚሄድ ከባድ አይደለም። በጉዳዩ ላይ የአማራ ክልል ትምህርት ቢሮ በሰጠው ምላሽ የመደበኛ ትምህርት አገልግሎት እየሰጠባቸው ካሉ ከተሞች ባሻገር በተፈጠረው የሰላም ጦት ምክንያት አሁንም ከአገልግሎት ውጭ የሆኑ ትምህርት ቤቶች መኖራቸውን ገልጿል። አቶ ጌታቸው ቢያዝን የክልሉ ትምህርት ቢሮ የህዝብ ግንኙነት ኃላፊ ናቸው። ያልተመዘገቡ በርካታ ተማሪዎች አሉ። ምስራቅ ጎጃም፣ ምዕራብ ጎጃም፣ ሰሜን ጎጃም እና ደብረ ማርቆስ ከተማ ላይ ያሉ ተማሪዎች ናቸው። እነዚህ ተማሪዎች ለምንድን ያልተመዘገቡ ባልከው የሰላም በሰላም እጦቱ ምክንያት ትምህርት ቤቶች የቅድመ ዝግጅት ስራ መስራት ባለመቻላቸው በዚህ ችግር ምክንያት መማር ማስተማሩን ትምህርቱን ቶሎ መጀመር አልተቻለም። አንጻራዊ ሰላም በሰፈነባቸውና ትምህርት ባልተጀመረባቸው አካባቢዎች ያለው ሁኔታ እየታየ መማር ማስተማር እንዲጀመር ጥረት እያደረጉ እንደሚገኙ ኃላፊው አመልክተዋል። ይህ እንዲሆንም ማህበረሰቡ ሰላም እንዲሰፍን የበኩሉ እንዲወጣ ኃላፊው ጠይቀዋል። እንግዲህ ሰላሙ አሁን ያለው ሁኔታ እየተሻለ ከሄደልን የትምህርት ስራውን ቶሎ በመጀመር የምዝገባ ስራውንም መማር ማስተማሩንም ቶሎ በመጀመር ወደ ኖርማል እንቅስቃሴያችን እንገባለን ብለን አስበን እኛ ተዘጋጅተናል። አንጻራዊ ሰላም በመጣባቸው አካባቢዎች ላይ ትምህርት ለማስጀመር ማህበረሰቡም ከፍተኛ ርብርብ እያደረገ ነው ያለ። እነዚህ አካባቢዎች ላይም ደግሞ ትምህርት ጀምረን ተማሪው ከትምህርት ማዕድ እንዳይርቅ በማድረግ ሁሉም ሰው ለሰላሙ ርብርብ ማድረግ አለበት፣ ሰላምን ሰው መስበክ አለበት። በአማራ ክልል በ2016 የትምህርት ዘመን 6.3 ሚሊዮን ተማሪዎች ይመዘገባሉ ተብሎ እንደሚጠበቅ የክልሉ ትምህርት ቢሮ መረጃ ያሳያል። በአዲስ አበባ ከተማ ለአየር ብክለት ዋናዎቹ መንስኤዎች ተሽከርካሪዎችና ኢንዱስትሪዎች መሆናቸው ተገለጸ። የከተማዋን የአየር ብክለት ለመቀነስ ከኢንዱስትሪው የሚወጣው በካይ ነገር ከደረጃ በላይ ከሆነ እስከ ማሸግ የደረሰ እርምጃ እንደሚወሰድ ተነግሯል። በአዲስ አበባ ከተማ ከ10 በላይ የአየር ንብረት መቆጣጠሪያ መሳሪያዎች መተከላቸው ተመልክቷል። ቅድስት አሰፋ ተጨማሪ አላት። ኢትዮጵያ በፈረንጆቹ 2007 የሲ40 የከተሞች የአየር ንብረት አመራር ቡድን አባል ሆናለች። ቡድኑ በአፍሪካ 13 በዓለም አቀፍ ደረጃ ደግሞ 100 አባል ከተሞች ያሉት ሲሆን ከተሞቹ አየር ንብረት ለውጥ ላይ መልካም ተሞክሮ እንዲያሳዩ የሚያደርግ ስለመሆኑ በሲ40 የአፍሪካ የአየር ጥራት ቴክኒካል አማካሪ አቶ ጥበቡ አሰፋ ገልጸዋል። አቶ ጥበቡ ኢትዮጵያ የቡድኑ አባል እንደመሆኗና ከበርካታ ሀገራት ልምድ እንደመቅሰሟ አሁን ላይ የአየር ንብረቷ ከመሻሻል ይልቅ እየተበከለ መምጣቱ ከምን የመጣ ነው በሚል ከኢሳት ለቀረበላቸው ጥያቄ እንደ ከተማ የሚታዩ ችግሮች ሲቀረፉ መሻሻል እንደሚመጣ ገልጸዋል። ለምሳሌ የቆሻሻ አወጋገዳችንን ማስተካከል አንዱ ነው። ሁለተኛው ደግሞ የመኪና ጭስ ነው። ከመኪና ጭስ ጋር በተያያዘም የተለያዩ ስታንዳርዶች፣ ጋይድላይኖች አሁን እየተሰሩ ናቸው ያሉት ወደ በካይ ያልሆኑ መኪኖች እንድንሸጋገር፣ ለምሳሌ ወደ ኤሌክትሪክ መኪና ሊሆን ይችላል፣ ወይም ደግሞ አሁን ያሉት የነዳጅ መኪናዎች ጭስ እንዳይኖራቸው ለየአመቱ ምርመራ እና ቴክኖሎጂ በመቅጠም ሊያስቀሩ የሚችሉ ተግባራትን ለመስራት በዝግጅት ላይ ነው እየሰሩ ናቸው ያሉት እና ግን ያው ከተማችን የመኪና ቁጥር ያው እያደገ ያለ ነው። እሱን ደግሞ የሚመጥን ሰፊ ስራ መሰራት አለበት። ያ ከተሰራ ለውጥ እየመጣ ይመጣል ማለት ነው። የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ድዳ ድሪባ በበኩላቸው በከተማ ደረጃ ላለው የአየር ብክለት መንስኤ የሚሆኑ ሌሎች ምክንያቶች እንዳሉ ሆነው በዋነኝነት ግን ተሽከርካሪዎችና ኢንዱስትሪዎች ተጠቃሽ ናቸው ብለዋል። ዋና ስራ አስኪያጁ ኢንዱስትሪዎች ወደ ስራ ከመግባታቸው በፊትና ከገቡም በኋላ ክትትል እንደሚደረግ ጠቁመው ከኢንዱስትሪው የሚወጣው በካይ ነገር ከደረጃ በላይ ከሆነ በአካባቢ ጥበቃ መስሪያ ቤቱ እስከ ማሸግ የደረሰ እርምጃ እንደሚወሰድ ገልጸዋል። የቁጥጥር ስርዓቱ አለ፣ ስታንዳርዱ አለ፣ ቅጣትም አለ።
ከስታንዳርድ ውጪ የሚሰራ የውሃም ይሁን ያየርም ይሁን የትኛውንም ብክለት የሚለቅ መንግስታዊም ይሁን የግል ድርጅቶችም አምራችና አገልግሎት ሰጪ ድርጅት ብለን ነው የምንለያቸው ከነሱም ይወጣው በካይ ነገር ከስታንዳርዱ በላይ ከሆነ እስከ ማሸግና እስከ ገንዘብ መቅጣት ድረስ የተዘረጋ ሲስተም አለ። ከተሽከርካሪዎች ጋር ተያይዞ እንደ ከተማ በርካታ አሮጌ መኪናዎች የሚታዩ መሆናቸውን ጠቁመው ይህንንም በአንድ ጊዜ ማስቆም ባይቻልም አንድም መኪናው የሚያወጣውን ጭስ ብክለት የሚቀንስ ቴክኖሎጂን በመጠቀም በሌላ በኩል ደግሞ ተሽከርካሪውን ለማስቆም የሚያስችል ስራ ወደ መስራት እየተገባ መሆኑን ተናግረዋል። የመኪና ጭስ እንደ ሀገር ስታንዳርድ ወጥቶኛ ጋር አልደረሰም ግን ወጥቷል የሚባል ነገር አለኛ ያንን ስታንዳርድ ተጠቅመን የራሳችን ሞኒተሪንግ ማኑዋል አዘጋጅተናል ድራፍቱ አንድ ህግ በሚወጣበት ጊዜ ስቴክሆልደሮቹ መገኘት አለባቸው ስለዚህ ያወያየን ነው ህጉ ድራፍቱ ወጥቷል እንደ አዲስ አበባ ከተማ ማለት ነው ስለዚህ ድራፍቱን ከስራ ላይ ስናውል እያንዳንዱ መኪና ስታንዳርድ አለው ከዛ ስታንዳርድ በላይ የሚያመነጭ በተለይ አማቅ የሚጋዙ የሚባሉ ጋዞች አሉ። እነሱንም ያመነጭ ሙቀት አማዚ አማቅ ነው የሚባሉት። እነሱንም ያመጭ ከሆነ መሳሪያም አለ ያንን ቴስት የሚያደርግ በብዛት ሀገር ውስጥ አልገባም ያው ከውጪ በቴክኖሎጂ የሚመረትና ወደዚህ የሚመጣ ነው። በሱ ተለክቶ ከስታንዳርዱ በታች ከሆነ በላይ ከሆነ ያ ማኪና ይቆማል ማለት ነው። እየታየ ያለውን የአየር ብክለት ለመቆጣጠር ያስችል ዘንድም በአዲስ አበባ ደረጃ ከ10 ቦታ በላይ መቆጣጠሪያ መሳሪያዎችን ክፍለ ከተሞችን ማዕከል በማድረግና የትራንስፖርትና የህዝብ እንቅስቃሴ በሚበዛባቸው አካባቢዎችን ከግንዛቤ በማስገባት መተከላቸውን ገልጸዋል። እነዚህ የአየር ብክለትና ጥራትን መረጃ የሚያስተላልፉ መሳሪያዎችን ኢትዮጵያ የሲ40 የከተሞች የአየር ንብረት አመራር ቡድን አባል ከሆነች በኋላ በተደረገ ድጋፍ መተከሉን ነው የገለጹት። ከተሞች ነዋሪዎቻቸው ያሉበት ከባቢ አየር ምን እንደሚመስል ለመግለጽና የአየር ንብረትን ለመቆጣጠር የሚያስችል ልምድን ለመቅሰም በአዲስ አበባ ከተማ በተካሄደው ውይይት ላይ ከ6 ከተሞች የተውጣጡ የኮሙኒኬሽንና የአየር ንብረት ጥራት ባለሙያዎች ተሳትፈዋል። የባሮ ወንዝ ዳግም ሞልቶ በመፍሰሱ በእርሻ ሰብልና በንብረት ላይ ጉዳት ማድረሱን የጋምቤላ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ከንቲባ ጋትሉዋክ ጋች የባሮ ወንዝ ለሁለተኛ ጊዜ ሞልቶ ባስከተለው የውሃ መጥለቅለቅ በተዘሩ ሰብሎችና በንብረት ላይ ጉዳት መድረሱን ተናግረዋል። ወንዙን ተከትለው የሚኖሩ አርሶ አደሮች ከ400 ሄክታር መሬት በላይ የተለያዩ ሰብልና አትክልት የማሳ ዝግጅት አድርገው እንደነበር የገለጹት ከንቲባው ነገር ግን ወንዙ ለሁለተኛ ዙር በመሙላቱ በሰብል የተሸፈነ 190 ሄክታርን ጨምሮ በዝግጅት ላይ ያለው ማሳ ሙሉ በሙሉ በወንዙ መዋጡን አብራርተዋል። ከተማ አስተዳደሩ ከክልሉ ጋር በመሆን ጉዳት የደረሰባቸው አርሶ አደሮችን ለመደገፍ እየሰራ መሆኑንም ከንቲባው ጠቁመዋል። በሰሞኑ በነበረው ከፍተኛ ዝናብ ጉዳት የደረሰበትን የዊቡር ትምህርት ቤት ቀጣይ የጎርፍ አደጋ እንዳይከሰትበት አካባቢውን በአፈር የመደልደል ስራ መጀመሩን ተናግረዋል። የዊቡር አንደኛና ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር በድሎ ጉግሳ በበኩላቸው ሰሞኑን በጋምቤላ ከተማ የዘነበው ዝናብ ባስከተለው የጎርፍ አደጋ 4 የመማሪያ ክፍሎች ላይ ጉዳት ማድረሱን ተናግረዋል። የጎርፍ አደጋው በየዓመቱ እንደሚከሰት የጠቆሙት ርዕሰ መምህሩ የሚመለከታቸው አካላት ዘላቂ መፍትሄ ሊያበጅለት እንደሚገባም ጠቁመዋል። በጎርፍ አደጋው ጉዳት የደረሰባቸው የጋምቤላ ከተማ ነዋሪዎች በሰጡት አስተያየት ደግሞ የጎርፍ አደጋው ወቅቱን ያልጠበቀ በመሆኑ በዘሩ ሰብል ላይ ጉዳት ማድረሱን አመልክተዋል። የኢትዮጵያ ምግብና መድኃኒት ባለስልጣን በተያዘው በጀት ዓመት በመጀመሪያው 4 ወራት ውስጥ የምግብ አምራቾች ላይ የድህረ ፈቃድ ቁጥጥር በማድረግ በ13 ፋብሪካዎች ላይ እርምጃ መውሰዱን አስታወቀ። የባለስልጣኑ ምግብ ኢንስፔክሽንና ሕግ ማስፈጸም መሪ ስራ አስፈጻሚ ሙላት ተስፋዬ የ2016 በጀት ዓመት በ4 ወራት አፈጻጸምን አስመልክተው እንዳስታወቁት ባለስልጣን መስሪያ ቤቱ በያዝነው በጀት ዓመት የመጀመሪያ 4 ወራት በተለያዩ 104 የምግብ አምራቾች ላይ የድህረ ፈቃድ ቁጥጥር አድርጓል።
بزيم مسارات بالسلطان مسرابيتو بخلط تتاشغاو حمرات بأرات يدوكت فابريكانا بسكوت عمرات وشلاي بخلط يفليفر جوس متت بخلط يعودايز رجعو بأند يمقب زيت عمرات وشلاي بأند تيستي سويا عمرات لنا بأند يوتت عمرات بدمرو بأسرات وست يمقب عمرات وشلاي كوتتر مادرقون قلصو بكوتتر وقت بتايو يتليا يو كفتت وش مسارات تلرقور مجا توسدوال بلوال ለምርትደህነት አስጊ ሆነ ደካማ የመልካም አመራረት ችግር የሶስተኛ ወገን የላብራቶሪ ውጤት ምርት መውደቅ ቴክኒካል ባለሙያዎች ሳይኖሩ ምርት ሲያመርቱ መገኘት የአዮዲን መጠንን አለመሟላት የመጠቀሚያ ጊዜ ያለፈበት ጥሬ ዕቃ መጠቀም የብቃት ማረጋገጫ አለማሳደስና የተሳሳተ ገላይ ጽሑፍ መኖር ከታዩት ክፍተቶች መካከል ተጠቃሽ ምክንያቶች መሆናቸውን ገልጸዋል። በአጠቃላይ በቁጥጥር ወቅት በተጠቀሱት ችግሮች ምክንያት ክፍተታቸውን አስተካክለው ሲረጋገጥ ድረስ 13 ፋብሪካዎች ምርት አመርተው ለህብረተሰቡ እንዳያቀርቡ እገዳ በስልጣን መስሪያ ቤቱ የጣለባቸው ሲሆን በተጨማሪም ሁለት አምራቾች ምርታቸውን ከገበያ እንዲሰበሰቡ መደረጉን አቶ ሙላት አብራርተዋል። በህገወጥ የፓስፖርት ሽያጭና ግዥ ጋር ተያይዞ በድለላ ተግባር ተሳትፈዋል ተብለው የተጠረጠሩ ሌሎች 14 ግለሰቦች በቁጥጥር ስር ውለዋል። ከትናንት ጀምሮ በቁጥጥር ስር የዋሉ ተጠርጣሪዎቹ በኢሚግሬሽን ዜግነት አገልግሎት ውስጥ ከሚሰሩ ሰራተኞች ጋር ከውጪ የፓስፖርት ገዢዎችን በማመቻቸትና በማገናኘት የሙስና ወንጀል ተግባር ተሳትፎ አላቸው የተባሉ ተጠርጣሪዎች ናቸው ተብሏል። ተጠርጣሪዎችን የፌደራል ፖሊስ ኮሚሽን ከብሔራዊ መረጃ ደህንነትና ከሌሎች የጸጥታ አካላት ጋር በቅንጅት በቁጥጥር ስር እንዳዋላቸው ተገልጿል። እስካሁን ድረስ እነዚህን ጨምሮ በፓስፖርት ህገወጥ ንግድ ሰነድ አልባ ዜጎችን ወደ ውጪ በማስወጣትና በማስገባት ህገወጥ የወንጀል ድርጊት የተጠረጠሩና በቁጥጥር ስር የዋሉ ተጠርጣሪዎች ቁጥር ከ60 በላይ ደርሷል። ከፖሊስ ኮሚሽን ያገኘነው መረጃ እንደሚያመለክተው በድለላ ተግባር ተሳትፈዋል ተብለው በቁጥጥር ስር የዋሉ 14 ተጠርጣሪዎች ጥቅምት 28 2016 ዓመተ ምህረት ፍርድ ቤት ይቀርባሉ። ሌሎች በሁለት መዝገብ በፍርድ ቤት ጉዳያቸው በጊዜ ቀጠሮ መዝገብ እየታዩ የሚገኙ 38 ተጠርጣሪዎች ጉዳይ ለተጨማሪ ምርመራ ለፖሊስ 14 ቀን የምርመራ ማጣሪያ ጊዜ መሰጠቱን አስታውሶ የዘገበው ፋና ነው። ሁሉም ሰው ግላይ መረጃዎችን ከአጭበርባሪዎች መጠበቅ እንዳለበት የኢንፎርሜሽን መረብ ደህንነት አስተዳደር ኢሜዳ አሳሰበ። አስተዳደሩ ባወጣው መግለጫ በኦንላይን ከመናገረው ሆነ ከመንከፍተው ማስፈንጠሪያ መጠበቅ የግላችን ደህንነት ለመጠበቅ ወሳኝ ሚና አለው ብሏል። ከሰሞኑ በርካታ ቴሌግራም እና ፌስቡክ አካውንቶች ላይ አውነት የሚመስሉ ነገር ግን ከጀርባቸው አንዳች ነገር ያዙ ሊንኮች ወይም መልእክቶች ሲዘዋወሩ መስተዋሉን ጠቁመዋል። እነዚህ ሊንክ ፈጣሪዎች ግላይ መረጃን ለመውሰድ በማሰብ እጅግ አሳማኝ የሚመስሉ መረጃዎችን በማጋራት ሊንኩ ሲከፈት ሙሉ ስም የቤት አድራሻና ስልክ ቁጥር በመጠየቅ ስለ ግለሰቡ መረጃ ካገኙ በኋላ ለቀጣይ ጥቃት የሚዘጋጁባቸው መንገዶች መሆናቸውን ጠቁመዋል። በኦንላይን መረጃ ከመስጠት በፊት የተቀባዩ ማንነትና ትክክለኛነት ማረጋገጥ የግድ ያስፈልጋል ያለው መግለጫ ግላይ መረጃው በጥቁር ገበያ ስለሚሸጥና ብዙ ዋጋ ስለሚያወጣ የሳይበር ወንጀለኞች የመረጃ ግላይነትን እየጠሳሉ ብሏል። ዛሬ በዓለም አቀፍ ደረጃ እየተሰረቀ መረጃ በጥቁር ገበያ በተለያዩ ሀገራት የሚገኝ ሲሆን በኢትዮጵያም የሳይበር ወንጀለኞች በኦንላይን መረጃዎችን እንደሚሸጡ ተጠቅሷል። በዚህም የሞባይል ስልክ ቁጥሮች፣ የኢሜል አድራሻዎች፣ የክሬዲት ወይም ኤቲኤም ካርድ፣ ባንክ አካውንት ቁጥሮች፣ የይለፍ ቃል ወይም ፓስዋርድ እና ሌሎች የግል መረጃዎችን የሳይበር ወንጀለኞች በኦንላይን የሚሸጧቸው የመረጃ አይነቶች መሆናቸውን አስታውቋል። ህብረተሰቡ የጥንቃቄ እርምጃዎችን በመውሰድ ግላይ መረጃዎችን ከአጭበርባሪዎች እንዲጠብቅም አስተዳደሩ አስገንዝቧል። ከቅርብ ጊዜ ወዲህ ራስን የማጥፋት ተግባር እየጨመረ መሆኑ ይገለጻል። ተግባሩ ባልተለመደ ሁኔታ
بمعبره سرغاتوش بسميت جلس عنا بسنبت ملئكت يمي جمر مهنم يستوالال لمهنو راسن لماتفات يمي كمتو مكنياتوشنا مفتيوشاچو مندناچو بزيزوريا ترسيتابتي كسنا لبونا بالمو عقر قويت عدرقا يازغاتشون تكتاتلن النملس يا عالم تينا رجتن دميلو بها يامتو سباه متو شي سووش راسات شوني اتفالو كا اسرامست اسكا هايزد انجامت بالو سووش زند راسن ما اتفات هارات انجاو لموت يمي دارق مكنياتنو بها عالم سووش بها كفت انجا درجا راسات شون يمي اتفو باة شو منگروش مرزمت اتفات راسن مانك راسن بات ايت ممتاتنا شو كا زد اناس منت بمتو بلا يمي هونو سووش راسات شون لما اتفات يمي درسو بها اندا چي عيم رود انا مزابات مكنيات ياسنا بالدب دابي سياسك أمدو استوالال ياسنا لبونا بالميانا يهيوت كلو تاسلطان ويزاريت فريويني رتا ساوتش راساتشو لما دفات يامي دارقاتشو اندى مكنات لدى قاسو يمجلو بزنو اقاروش اندالو يابرارالو ساوتش بزيانة منغادو سيهيدو يمجب مريو نگر سلا راساتشو يالاتشو عمالكا كتنا قمت كل سلال هونانو مسالي يونا سوسوس تقبتو ويبت عمد فونغر يا يشباتشو او يسوكو بك اي اندي اللي هوني چلال متيو اينا تمساو بچايد اللي مبنگرش لاي بتام تينا ما يهونا هيوتن يبرا يالساو للي عدرقو تيمي چلوتنا قرنون بدنگة تنيا مالتنو بتالي بزي با استدادة قدهو چاچل لاي ديموكراسي استدادة كامباغنن استدادة كنزي كا ignorant family ويم دقمو بمتاو استدادة كستم يادقو انديوم دقمو بممولاك كستم يادقو لجو چالو سو اهون عندو نگر مندنو بتالي راس اللام اتفات كميا قالت او نگر است بأدل هدك ويم دقمو بمتاوست أمياد قلج بأبزان يوكزي لندن زيانة نقر يتقالت أنو متاك أفن آياكم مدامت آياكم مسامات آياكم التامي بتاكينا سميت هاللاتشو بلجنة وقتو تشاكي لا يميك أمتو حسابو تشالو ويم دقمو نققرو تشالو السون ياقفال سلزي لك ساوچ ودا سرا عالم ودا سلايا ينا قروس تسيقابو ندقنا من يادرقال يهات أنا التنالو ساوچ بيتن يوم يهابت درجة بيتن يوم اللاتشو يتوالب بعالم لاي اللي يتوالب نقر نسو قاربينور ند زيانتنا قروشن بابزان يوكزي بزو فتناوس تيقات ماتشو يه راسن يماد فات هونت درقيتون لامي فات سمو عقال بچا سايحون با مهبرا يدرقات هون با عقال لامي سمو سو يامي فات راو سميت قلال اندال هون بالم يوا عنستو ማህበረ ሰቡ ያለው ንቃተ ህሊና ሊያሻሽል እንደሚገባ ያስረዳሉ። አድራጊዎቹ ብቻ ሳይሆን ሰሚዎቹ እንደዚህ አይነት ነገሮች ውስጥ እንዳይገቡ የያዙትን ፈጣሪ ማሰመቻል ግንዛቤ ሊያሳፈላቸው የሚገቡ ነገሮች እንደ ቤተሰብ እንደ ማህበረሰብ ማድረግ ያስፈልጋል። ራስን ለማጥፋት የሚጠቀሱ ምክንያቶችን ማወቅና የሰዎችን ያሉበት ሁኔታ ተረቶ ከገጠመው ችግር ሊወጣ የሚችልበትን ምክረ ሐሳብ ማቃራት ተገቢ እንደሆነ ያነሱት የሰነ ልቦና ባለሙያዋ በዚህ ረገድ ማህበረሰቡና በዘርፉ ያሉ ሙያተኞች ኃላፊነት እንዳለባቸው ይናገራሉ። እንደዚህ እንዲያስብ ያደረጉት ነገሮችን በአብዛኛው ፈልቅቀሽ በደንብ መሰራት መቻል አለበት። ማለት እንደዚህ ያሳሰበውን ነገር ልክ በወረቀት ሊሆን ይችላል በተለያዩ ቴራፒዎች ሊሆን ይችላሉ ይሄ ደግሞ ንግግር ይፈልጋል ዝም ብለን ባንድ ቀን አይደለም ውጤቱን እንሰራው ውጤቱን ለማምጣት መልካሙን ውጤት ረጅም ጊዜ መፍጀት አለብን እንደምነት አስተምሯችን ሁላችንም ምናምንበት ነገር አለ አይደለ ይሄ ነገር አለ እንዴት ነው ምናጠፋው እንደ ስፒሪቹዋልም ምናምንበት ነገር አለ አሁን ራስን ማጥፋት እኛ እንደ ባለሙያ ደግሞ ማድረግ ከሚገባን ነገር የማንኖረውን ነገር መናገር መቻል የለብንም ወይም የማናደርገውን ነገር መናገር መቻል የለብንም አንዳንድ ጊዜ ራሱ ባለሙያው ችግርን መፍታት የማይችል ሆኖ ወይም ደግሞ በትክክል ቦታ የማይገኝ ሆኖ ለማህበረሰቡ ምክር መስጠት የለበትም መጀመሪያ በህይወት ፍሬ መገለጥ ያስፈልጋል ችግርን የመፍታት ክህሎት ማዳበር መቻል አለብን ያንን ነገር አይምሯችን ኤክሰርሳይዝ እንዲያደርግ ማድረግ አለብን ያው ጽዜና ኢራን በእስር ላይ የምትገኘው ኢራናዊቷ ሎሬት ናርገስ መሐመድ የኖቤል ሽልማት ከተሸለመች ከአንድ ወር በኋላ የረሃብ አድማ መምታቷን ቤተሰቦቿ ገለጹ። የ51 ዓመቷ የመብት ተሟጋች አድማ የመታቸው የኢራን መንግስት ለሷና ለሌሎች ታራሚዎች የህክምና አገልግሎት ነፍጓል እንዲሁም ሂጃብ መልበስ ግዴታ አድርጓል በሚል እንደሆነ በመግለጫ ተቆማለች። መግለጫው አክሎ ናርገስ የልብና የሳምባ ህክምና ቢያስፈልጋትም አቃቤ ህግ ግን ወደ ሆስፒታል እንዳትሄድ ከልክሏታል ይላል።
ባለፈው ሳምንት ቤተሰቦቿ ወደ ሆስፒታል እንዳትሄድ ታገደችው ጸጉሯን ለመሸፈን ፍቃደኛ ባለመሆኗ ነው ብለው ነበር። የኖርዌጂያን ኖቤል ኮሚቴ ሊቀመንበር ሁኔታው እጅግ እንዳሳሰባቸው ተናግረዋል። ሊቀመንበሯ ለናርገስ ሽልማቱን በሰጡበት ወቅት የኢራን መንግስት ሴቶች ላይ የሚያደርሰውን በደል በመታገል ለሰራችው ስራ እንደሆነ ገልጸው ነበር። ቤሬት ራይስ አንደርሰን ሴት ታራሚዎች ሕክምና ለማግኘት የግድ ሂጃብ መልበስ አለባቸው የሚለው ሕግ ኢሰብአዊና የሞራል ተቀባይነት የሌለው ነው ሲል ኤኤፍፒ የዜና ወኪል ዘግቧል። ከኢራን አቃቤ ሕግም ሆነ ከማረሚያ ቤት አስተዳዳሪዎች እስካሁን ምንም አይነት አስተያየትም ሆነ መረጃ አልወጣም። የናርገስ ቤተሰብ በለቀቀው መግለጫ ኡቭን ከተሰኘው የኢራኑ አስፈሪ ማረሚያ ቤት በደረሳቸው መልእክት መሰረት ናርገስ ከሰኞ ጠዋት ጀምሮ የረሃብ አድማ መታለች። ዘገባው የቢቢሲ ነው። በጋዛ ሰርጥ ያለው ሁኔታ ከሰብአዊ ቀውስነት ማለፉን የተባበሩት መንግስታት ድርጅት አስታወቀም። የተኩስ አቁም ስምምነት ላይ እንዲደረስ ከየአቅጣጫው የሚቀርቡ ጥሪዎች ተቀባይነት ባለማግኘታቸው አሁንም በጋዛ ያለው የሰብአዊ ቀውስ ተባብሶ ቀጥሏል። በመድኃኒቶች እጥረት ምክንያት በጋዛ የሚገኙ ዶክተሮች ያለማደንዘዣ ቀዶ ጥገናዎችን ለማድረግ መገደዳቸውንም የዓለም ጤና ድርጅት ገልጿል። አንዱዓለም ተስፋዬ and the grief of their elders. የጋዛ ኗሪዎች የሚያሰሟቸው የዋይታ ድምጾች አዳማጭ አጥቷል። ነክቶ በመሸ ቁጥር የሟቾች ቁጥር እጅግ እያሻቀበም ይገኛል። እስራኤል ጋዛ ላይ የፈጸመች ባለችው ጥቃት የተገደሉ ሰዎች ቁጥር ከ10000 ማለፉን በጋዛ ያለውና በሐማስ የሚተዳደረው የጤና ሚኒስቴር ገልጿል። ከሞቱት መካከል በሺዎች የሚቆጠሩት ህፃናት ናቸውም የተባለው። እንደ ሚኒስቴሩ መረጃ ከሆነ 6 ህፃናትና 5 ሴቶች በአማካይ በየአንድ ሰዓት ልዩነት ውስጥ ይገደላሉ። ቀናት ባለፉ ቁጥር ተጎጂዎችን ለማከም በተዳከመ አቅማቸውም ቢሆን የሚውተረተሩት የጋዛ ሆስፒታሎች ቁጥራቸው እየተመናመነ መጥቷል። ጦርነቱ ከመጀመሩ አስቀድሞ በጋዛ ከነበሩት ሆስፒታሎች መካከል ግማሽ ያሉ በአንድ ወራት ውስጥ ወድመዋል። በስራ ላይ ያሉትም ቢሆን እጅግ አስቸጋሪ በተባለ ሁኔታ ውስጥ ነው አገልግሎት እየሰጡ የሚገኙት። የዓለም ጤና ድርጅት እንዳስታወቀው ደግሞ በሆስፒታሎች ውስጥ ሕክምና የሚሰጡ የጋዛ ዶክተሮች ያለማደንዘዣ ቀዶ ጥገናዎችን ለማድረግ ተገደዋል ነው ያለው። ከ16 በላይ የጤና ባለሙያዎችም የተጎዱትንና የታመሙትን በመንከባከብ ላይ ያሉ በእስራኤል ጥቃት ሕይወታቸው አልፏል። የእስራኤል የማያባሩ ጥቃቶች የቀጠሉባት ጋዛ ወደ ሕፃናት የመቃብር ስፍራነት እየተቀየረች ነው ሲሉም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በሰጡት መግለጫ ተናግረዋል። ዋና ጸሐፊው በጋዛ ሰርጥ ያለውን ሁኔታ ከሰብአዊነት አልፏል ሲሉም ነው የገለጹት። በጋዛ ያለው ሁኔታ ከሰብአዊነት ያለፈ ነው። እየተባባሰ የሚገኘው ይህ ጦርነት ዓለምን እያናወጠና የበርካታ ንጹሐንን ሕይወት እየቀጠፈም ይገኛል። የእስራኤል ጦር በጋዛ ውስጥ በእግረኛ ጦሩ በሚያደርገው ጥቃትና በቀጠለው ድብደባ ሰላማዊ ሰዎች፣ ሆስፒታሎች፣ የስደተኛ ካምፖች፣ ቤተ ክርስቲያናት፣ መስጅዶችና የትምህርት ተቋማት እየወደሙ ናቸው። ማንም ደህንነቱ የተጠበቀ አይደለም። በተመሳሳይ ሐማስና ሌሎች ታጣቂዎች ንጹሐንን እንደ ሰብአዊ ጋሻ በመጠቀም ሚሳኤሎችን በዘፈቀደ መንገድ ወደ እስራኤል እያስወነጨፉ ይገኛል። ዓለም አቀፍ ሕጎች በሙሉ እየተጣሱ ነው። ጋዛ ወደ ሕፃናት የመቃብር ስፍራነት እየተቀየረች ትገኛለች። በየቀኑ በመቶዎች የሚቆጠሩ ታዳጊ ሴቶችና ወንዶች እየተገደሉ እንዲሁም እየቆሰሉ ስለመሆናቸው ሪፖርት እየተደረገ ነው። Hundreds of girls and boys are reportedly being killed or injured every day. የተመዱ ዋና ጸሐፊ በዚሁ ንግግራቸው ለጦርነቱ መነሻ የሆነውን ሐማስ በመስከረም 26 በእስራኤል ሰላማዊ ዜጎች ላይ ያደረሰውን ጥቃት ሰላማዊ ሰዎችን ለመግደልም ሆነ ለማሰቃየት ምንም ምክንያት ሊቀርብበት አይገባም ሲሉ ኮንነውታል። እስራኤል ዛሬ በጥቃቱ የተገደሉትን 1400 ዜጎችን በተለያዩ ዝግጅቶችም አስባቸው ውላለች። ለጥቃቱ ተጠያቂ የሚደረገው ሐማስ ግን ንጹሐኑ እስራኤላውያን ላይ ጥቃቱን አልፈጸምኩም ሲል አስተባብሏል። ሙሳ አቡ ማርዙክ የተባሉት ከፍተኛ የሐማስ መሪ
ለቢቢሲ እንደተናገሩት የሐማስ ጥቃት ሴቶች ህፃናትና ሲቪሎች ላይ አላነጣጠረም ብለዋል። አስተያየታቸው ግን የሐማስ ታጣቂዎች ሲቪሎች ወጣቶችና ህፃናት ላይ ሲተኩሱ ከመያሳየው የቪዲዮ ማስረጃ ጋር በጅጉ የተቃረነ ነው እየተባለም ይገኛል። ስለ ታጋቾች ጉዳይ የተጠየቁት አቡ ማርዙክ እስራኤል ጋዛን በቦምብ እየደበደበች ባለችበት ሁኔታ ታጋቾችን ነፃ ማውጣት አይቻልም ሲሉ ምላሽ ሰጥተዋል። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱ ካበቃ በኋላ በጋዛ ሰርጥ ላይ አጠቃላይ የጸጥታ ኃላፊነቱን ላልተወሰነ ጊዜ እስራኤል እንደምትቆጣጠረው ተናግሯል። በሐማስ የተወሰዱ ከ200 በላይ ታጋቾች ሳይፈቱ የተኩስ አቁም ጥሪ የሚባል ነገር እንደማይኖርም ኔታንያሁ በድጋሚ አረጋግጧል። ሆኖም ሰብአዊ እርዳታ ወደ ጋዛ እንዲገባ ወይም ታጋቾች እንዲለቀቁ ለማድረግ በጊዜያዊነት የመሳሪያ ድምጾች ሊገቱ እንደሚችልም ፍንጭ ሰጥተዋል። እስካሁን ተጠናክሮ በቀጠለው በእስራኤል የአየር ጥቃት የተነሳ ከጋዛ ነዋሪዎች ውስጥ 70% ያህሉ ከእስራኤል የአየር ጥቃቶች ራሳቸውን ለማትረፍ ቤታቸውን ለቀው ለመሰደድ ተዳርገዋል። ከኢሳት ስቱዲዮ ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ከዜናው ጋር ደረጀ ይልማና ኢዮብ ደመቀ በመልከት ቋንቋ ዳይት ጎሳዬ አብረናችሁ ነበር። ከመላ የስቱዲዮ ባለሙያዎች ጋርኛ በዚህ ተሰናበትን። ከቀሪ የሳት መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።